ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከቤንሻንጉል ጉሙዝ ክልል ቴሌቪዥን ለሰዓቱ ያዘጋጀናቸውን ክልላዊ ዜናዎችንና ሌሎች ወቅታዊ መሰናዶዎችን ይዘን ቀርበናል። አብራችሁን ሁኑ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሃና መንገሻ ነኝ። ወደ ቀዳሚው ዜና አመራለሁ። የአሶሳ ዩኒቨርሲቲ በኮሮና ቫይረስ ወረርሽኝ ምክንያት ተቋርጦ የነበረውን የመማር ማስተማር ስራውን ለማስጀመር የሚያስችል ዝግጅት ማድረጉን አስታወቀ። የሳይንስና ከፍተኛ ትምህርት ሚኒስቴር ልዑክ የአሶሳ ዩኒቨርሲቲ እያደረገ ያለውን ቅድመ ዝግጅት ተመልክቷል። ሙልቀን ባልቻ ዝርዝሩ እንደሚከተለው አዘጋጅቶታል። የኢፌድሪ ሳይንስና ከፍተኛ ትምህርት ሚኒስቴር ልዑክ በአሶሳ ዩኒቨርሲቲ ባደረገው ምልከታ ባለፈው ዓመት በኮሮና ቫይረስ ወረርሽኝ ምክንያት የተቋረጠውን የትምህርት ስራ ለማስጀመር ከህንፃዎች እድሳትና አደረጃጀቶችን ከመፍጠር ባሻገር አስፈላጊ የተማሪ መገልገያዎች በተሻለ ሁኔታ መዘጋጀታቸውን በጥንካሬ አንስቷል። የልዑካን ቡድኑ ከጉብኝቱ በኋላ ከዩኒቨርሲቲው የአመራር አካላት ጋር ባደረገው የማጠቃለያ ውይይትም በሳይንስና ከፍተኛ ትምህርት ሚኒስቴር የሚኒስትር ዴኤታው ልዩ አማካሪ ዶክተር ሀጎስ ተስፋዬ እንዳሉት የአሶሳ ዩኒቨርሲቲ የ2013 የትምህርት ዘመንን ለማስጀመር በቂ ዝግጅት ማድረጉን በማረጋገጥ በተለይም የኮሮና ወረርሽኝን ከመከላከል ባሻገር ለሰላማዊ የመማር ማስተማር ስራ እያደረጋቸው ያሉ ቅድመ ዝግጅቶች በአርአያነት የሚወሰዱ ናቸው ብለዋል። እንደ መመገቢያ፣ መኝታ፣ ቤተ መጻሕፍትና መሰል የተማሪዎች መገልገያ ህንፃዎች ከእድሳትና ዝግጅት ባሻገር በስያሜም ደረጃ በቀላሉ ለመለየትና አካባቢውን ይበልጥ ለመረዳት እድል የሚፈጥሩ ናቸው ያሉት ዶክተር ሀጎስ ከዩኒቨርሲቲው መግቢያ ጀምሮ በእያንዳንዱ የውስጥ ለውስጥ መስመሮች ላይ ተጨማሪ መግለጫዎችና የተቋሙን ራዕይና እንቅስቃሴ የሚገልጹ አስረጂ ተንቀሳቃሽ መልእክቶች እንዲጨመሩም ምክረ ሀሳብ አቅርበዋል። ዩኒቨርሲቲው ፕሬዚዳንት ዶክተር ከማል አብዱርሂም ከምክክሩ በኋላ በሰጡት ማብራሪያ ዩኒቨርሲቲው ከሳይንስና ከፍተኛ ትምህርት ሚኒስቴር መልእክት ከተላለፈ ጀምሮ ቀደም ሲል የነበሩትን አገልግሎቶች የኮሮና ወረርሽኝን መከላከል በሚያስችል ሁኔታ አሻሽሎ ለማቅረብ መላው የዩኒቨርሲቲው የስራ አመራር በሁለት ንዑሳን አደረጃጀቶች ስር ሰፊ ስራዎችን ሲሰራ መቆየቱን አስታውቀዋል። በተለይም ቀደም ሲል ተማሪዎች ለቤተ ሙከራ አገልግሎት ወደ ሌሎች ዩኒቨርሲቲዎች በብዛት ይላኩ እንደነበር ያስታወሱት ፕሬዚዳንቱ በአሁኑ ሰዓት ግን ሁሉንም አገልግሎቶች በዩኒቨርሲቲው እንዲያገኙ በቂ ዝግጅት መደረጉን አስረድተዋል። በዚህም የልዑካን ቡድኑ አስተያየት የሚያበረታታና በተሰጡ ገንቢ ምክረ ሀሳቦች መሰረት በቀጣይ 2-3 ሳምንታት ጊዜ ውስጥ ቀሪ ስራዎችን በማጠናቀቅ ተመራቂ ተማሪዎችን በመጀመሪያ ዙር ለመቀበልም የሚያስችል ቁመና ላይ መሆናቸውን ተናግረዋል። በሁሉም የአገሪቱ ዩኒቨርሲቲዎች የሚቀርበውን የግምገማና ምልከታ ውጤት ተከትሎ በሀገር አቀፍ ደረጃ የጋራ ምክክር በማካሄድ ዩኒቨርሲቲዎች ተማሪ መቀበል እንደሚችሉ በሚሰጣቸው ይሁንታና እውቅና መሰረትም ተማሪዎች እንደሚጠሩም በውይይቱ ወቅት ተመላክቷል። በተያዘው የትምህርት ዘመን የኮሮና ቫይረስ ወረርሽኝን እየተከላከለ የመማር ማስተማር ስራውን ለማስጀመር እየሰራ መሆኑን የባምባሲ አንደኛ ደረጃ ትምህርት ቤት አስታወቀ። ስዩም መንበያለ። በትምህርት ቤቱ የተማሪዎችን ምዝገባ ሲያካሂዱ ያገኘናቸው መምህራን በሰጡት አስተያየት ባለፈው ዓመት የሁለተኛው ስነ ትምህርት እንደተጀመረ በኮሮና ቫይረስ ወረርሽኝ ምክንያት የተቋረጠው የመማር ማስተማር ስራ ተማሪዎችን ለዘርፈ ብዙ ጫናዎች ዳርጓቸው መቆየቱን ተናግረዋል። አሁን ላይ ወረርሽኙን እየተከላከሉ ትምህርት ቤት እንዲከፈት መወሰኑ ከወረርሽኙ ባህሪ አንጻር ፈታኝ ቢሆንም የተማሪዎችን የወደፊት ተስፋ ከማስቀጠል አንጻር የሚያጋጥማቸውን ፈተና ሁሉ ተቋቁመው ተማሪዎቻቸውን ወደ ትምህርት ገበታቸው ለማስመለስ ያላቸውን ቁርጠኝነት ገልጸዋል። የትምህርት ቤቱ ርዕሰ መምህር አቶ ተፈሪ ፉፋ በትምህርት መቋረጥ ምክንያት በተማሪዎች ስነ ልቦናና አጠቃላይ ህይወት ላይ የሚፈጠረውን ቀውስ ታሳቢ በማድረግ ከቫይረሱ እየተጠናቀቁ ትምህርት ቤቶች እንዲከፈቱ መወሰኑን ተከትሎ ከመምህራንና ከባለድርሻ አካላት ጋር ውይይት በማድረግ አስፈላጊ ዝግጅቶችን በማድረግ የተማሪዎችን ምዝገባ እያገባደዱ መሆኑንም አስታውቀዋል። ከተማሪዎች ሁኔታና ከቫይረሱ ስርጭት ባህሪ አንጻር በቁጥጥሩ ላይ ትኩረት ይደረጋል ያሉት ርዕሰ መምህሩ ለንጽህናና ተያያዥ አገልግሎቶች 4 የውሃ ማጠራቀሚያ ጋኖችና 3 የውሃ ቦኖች በበቂ ሁኔታ ዝግጁ መደረጋቸውንም አስረድተዋል። የትምህርት ቤቱ የወላጅ መምህራን ህብረት ሰብሳቢ ወይዘሮ ወርቅነሽ መሐመድ በበኩላቸው በትምህርት መቋረጥ ምክንያት ልጆቻቸው ለተለያየ ጫናዎች ተዳርገው እንደነበረ በማስታወስ አሁን ላይ ተገቢው ጥንቃቄ ተደርጎ ወደ ትምህርት ገበታቸው እንዲመለሱ መደረጉ ተገቢው ውሳኔ እንደሆነም ተናግረዋል። ለዚህም የህብረተሰቡን ግንዛቤ በማሳደግና ከትምህርት ቤቱ ጎን በመሆን አስፈላጊውን ድጋፍና ክትትል እንዲያድጉ የበኩላቸውን ኃላፊነት እየተወጡ መሆኑንም ወይዘሮ ወርቅነሽ አስታውቀዋል። የባምባሲ ወረዳ ትምህርት ጽህፈት ቤት ምክትል ኃላፊ አቶ ሳሊ መሐመድ እንደ ወረዳ ከሚገኙ 52 ትምህርት ቤቶች መካከል የባምባሲ አንደኛ ደረጃን ጨምሮ 4 ትምህርት ቤቶች ቀድመው እንዲከፈቱ ዝግጅት መደረጉን ገልጸው የወረርሽኙን ሁኔታና የማስተዳደር አቅም እየታየ ሌሎችም በቀጣይ እንደሚከፈቱ ገልጸዋል።
በወረርሽኙ ምክንያት የተማሪዎችን ጥግግት ለማስቀረስ ሲባል በሶስት ፈረቃና ሌሎች አማራጮች ለመጠቀም መወሰኑን የገለጹት ምክትል ኃላፊው በተቀመጠው አቅጣጫ መሰረት ሁሉም ተማሪ የራስ መጠበቂያ ቁሳቁሶችን እንዲጠቀም ሲደረግ ለአቅመ ደካሞችና ለሌሎች ተጨማሪ አገልግሎቶች ወረዳው የቻለውን ሁሉ ድጋፍ ለማድረግ መዘጋጀቱን አስታውቀዋል ሲል ባልደረባችን ሙሉቀን ባልቻ ዘግቧል። በአሶሳ ዞን በዘንድሮ ዓመት የመኸር እርሻ በኩታ ገጠም ለመሸፈን ከታቀደው መሬት ውስጥ 90% መሳካቱን የዞኑ ግብርና መምሪያ አስታወቀ። በኩታ ገጠም እርሻው ዙሪያም የአርሶ አደሮች ልምድ ልውውጥ በባምባሲ ወረዳ ተካሂዷል። ሀሊዳምባው ተጨማሪ አለው። የኩታ ገጠም እርሻ ለገበያ ትስስር መሳለጥ፣ ለተባይና አረም ቁጥጥር፣ ለአርሶ አደሮች ልምድ ልውውጥ ትልቅ ፋይዳ እንዳለው ይነገራል። በአገር አቀፍ ደረጃና በቤኒሻንጉል ጉሙዝ ክልልም በዘንድሮ ዓመት በርካታ ስራዎች በዘርፉ ተከናውኗል። በቤኒሻንጉል ጉሙዝ ክልል ስር ከሚገኙ ዞኖች አሶሳ አንዱ ሲሆን በዘንድሮ ዓመት ከ2352 ሄክታር በላይ መሬት በኩታ ገጠም ለመሸፈን አቅዶ 90% በላይ መሳካቱን የአሶሳ ግብርና መምሪያ ኃላፊ አቶ አራሺድ አጠይብ ገልጿል። ስራው 5 ወረዳዎችን ያቀፈ ሲሆን ባምባሲ፣ አሶሳ፣ ሆሞሻ፣ ኩርሙክና መንጌ ወረዳዎች በቅደም ተከተል አርሶ አደሩን በፍላጎት በማሳተፍ ወደ ስራ ገብቷል። ኃላፊው አክሎም እንደተናገሩት ማሽላ፣ አኩሪ አተር፣ በቆሎ፣ አትክልትና የዘር ብዜት ስራዎች በኩታ ገጠም እርሻው ለምቷል። የባምባሲ ወረዳ እንደ ዞን ከታቀደው ከግማሽ በላዩን ያከናወነ ሲሆን በአፈጻጸም ደከም ያሉ ወረዳዎች ልምድ እንዲወስዱም ጉብኝት ተዘጋጅቶ በተሳካ ሁኔታ መፈጸሙን ኃላፊው አብራርቷል። የባምባሲ ወረዳ ግብርና ጽህፈት ቤት ኃላፊ አቶ አሊ መርቀኒ እንደገለጹት በወረዳው በተያዘው ክረምት በዘር ለመሸፈን ከታቀደው 76116 ሄክታር መሬት ውስጥ 82016 ሄክታር መሬት ከእቅድ በላይ በዘር መሸፈን ተችሏል። ኃላፊው እንዳረጋገጡትም ከዚህም ውስጥ 1800 ሄክታር በላይ መሬቱ በኩታ ገጠም የለማ መሆኑን ጠቁሟል። በጉብኝቱ ላይ ተሳታፊ የነበሩ አርሶ አደሮችና የዘርፉ ባለሙያዎች በባምባሲ ወረዳ በህብረተሰቡ በባለሙያውና በአመራሩ መካከል ያለው የቅንጅት አሰራር ለስኬታማነታቸው ቁልፍ መሆኑን ተናግሮ ወደ ወረዳቸው ተመልሶም ይህን ለመተግበር እንደተነሳሱ ገልጿል። ተሳታፊ አርሶ አደሮቹ ጉብኝታቸውን በዳቡስና ሰላማ ቀበሌ ያሉ ምርጥ ተሞክሮችን ተመልክቷል። የተከበራችሁ ተመልካቾቻችን፣ የሰዓቱ ክልላዊ ዜናዎቻችን እነኚህ ነበሩ። ስለተከታተላችሁን እናመሰግናለን። ቀሪ ወቅታዊ መሰናዶዎቻችን ይቀጥላሉ። በድጋሚ አብራችሁን ሆኑ። የእናት ጡት ወተት አቻ የሌለው ምግብ ሲሆን ለህፃናት ትክክለኛ እድገትና ከበሽታ የመከላከል አቅም ወሳኝ ነው። የኮሮና ቫይረስ ምልክት የታየባት ወይም ቫይረሱ የተገኘባት እናት ለልጇ የጡቷን ወተት ማጥባቷን መቀጠል አለባት። የኮሮና ቫይረስ በጡት ወተት ውስጥ ስለመገኘቱ እስካሁን መረጃ አልተገኘም። ስለዚህ ልጇን ከማቀፏ ወይም ጡት ከመስጠቷ በፊት እጇን በንጹህ ውሃና ሳሙና በአግባቡ መታጠብ፣ እንዲሁም የአፍና የአፍንጫ መሸፈኛ ጭንብል ማድረግና አይኗን፣ አፍንጫዋንና አፏን በእጆቿ ለመነካካት ይኖርባታል። እናት በሽታው ከጠናባትና ማጥባት ካልቻለች የማለቢያ እቃዎቹን ንጽህና በመጠበቅ የጡት ወተቱን በማለብ ሌላ ጤነኛ የሆነ የቤተሰቡ አባል ለህፃኑ በንጹህ ኩባያ መመገብ ይችላል። ህፃናት ወዲያው እንደተወለዱ ጀምሮ ለመጀመሪያዎቹ 6 ወራት የእናት ጡት ወተት ብቻ፣ እንዲሁም ከ6 ወር ጀምሮ ቢያንስ እስከ 2 ዓመት ከተጨማሪ ምግብ ጋር ጡት ማጥባት መቀጠል አለበት። በጤና ሚኒስቴር የተዘጋጀ የሰውነት በሽታን የመከላከል አቅምን ለማጎልበትና ኮሮና ቫይረስ የሚያደርሰውን ችግር ለመከላከል ከተለያዩ የምግብ ምድቦች አሰባጥበው መመገብ አስፈላጊ ነው። በተለይም ደግሞ ከአትክልትና ፍራፍሬ እንደ ፓፓያ፣ ብርቱካን፣ ሎሚ፣ አቮካዶ፣ ካሮት፣ ጎመን፣ ቆስጣ እና እንደ የእንስሳት ተዋጽኦ ምግቦች ያልተፈተጉ የእህል ዘሮችና ጥራጥሬዎችን አዘውትሮ መመገብ ጠቃሚ ነው። መዘንጋት የሌለበት ነገር የተመጣጠነ ምግብ መመገብ የኮሮና ቫይረስ ቢይዘን በሽታው እንዳይጎዳን እንዲሁም በቶሎ እንድናገግም ይረዳናል እንጂ ቫይረሱ አይዘንም ማለት አይደለም። በተጨማሪም ለአዋቂዎች በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት እንዲሁም የአልኮል ይዘት ያላቸውንና ስኳር የበዛባቸውን እንደ ለስላሳ መጠጦችን አለመጠቀም፣ ሲጋራ አለማጨስ፣ ሌላው ምግብ ከማዘጋጀቱና ከመመገቡ በፊት እጆን የማብሰያና የመመገቢያ ቁሳቁሶችን በንጹህ ውሃና ሳሙና በአግባቡ ማጠብ፣ ለምግብ ማብሰያ ንጹህ ውሃን መጠቀምና ያልበሰሉ የአሳና የስጋ ምርቶችን አለመመገብ ይመከራል። የተመጣጠነ ምግብ በመመገብና አካላዊ እንቅስቃሴን በማድረግ በሽታ የመከላከል አቅሙን ያጎልብቱ። በጤና ሚኒስቴር የተዘጋጀ